ሰናይ ሰናይ የሺማርት የአይንዎ ሲሳይ ምርጥ ጥሬ ስጋ በደም ባለኛጋ የሺ ጤፍ እንጀራ ዝናው የሚጠራ ለባልትናው ጤት የሺናት እመቤት የሺማርት ብቅላለ ነጻ መጠጥ አለ ጣፋጭ ኬክ የሺማርት ያማርጡ በአይነት በጣም ለቸኮለ ድራይቭ ትሩ ማለ የሺማርት ከገዙ ያተርፋሉ ብዙ ለፍጥነት ለጥራት ምን ጊዜም የሺማርት እንዴት ነው ዛሬ አለባበስ? ለየት ያለ ነው። ምን ነው አላማርብኝ? አይ እንደዛ ማለቴ ሳይሆን ታዲያ ምንድን ነው? ትንሽ አጠራለ ብዬ እሺ የዚህ ፕሮግራም ዋና አላማ ዶክተር ናታንን እንኳን ደህና መጣ ለማለትና ሆስፒታላችን በሱ ላይ ያለውን ኩራት ለመግለጽ ይሆናል። ዶክተር ናታን ወደ መድረክ መጥቶ ንግግር ያደርግልናል። አኮራኝ ንቆንጆ እንኳን ደህና መጣ። እሺ አመሰግናለሁ። ሁላችንም የግቢው ማህበረሰብ ታላቅ ሀገራዊ ኃላፊነት አለብን። ሳይማር ላስተማረን ህዝብ በየሙያችን ከሻይ ሰዓታችንን ቢሆን ቀንሰን የሥነ አምሮ ተጠቂ ወገኖቻችንን በማከም የዜግነት ግዴታችንን እንወጣለን። አመሰግናለሁ።
sister ነ ያለው እንደዚህ አልነበረች እንዴ ትወጣለች እንጂ እንዴት ሆናለች በያስብ ያላቀ ለማንኛውም ከዚህ በኋላ ሷን ከታተላታል ና ዶክተር አግዘኝ ዛኛው ባዶ ክፍል ነው ሰዳት ሰላም ፕሊስ ሲስተር ገሏ እንደ አጥዋት አድርጊልኝ ዘኑ እየተባለው ራጁ ራጁ ነው የሚከዳ አውነት ወሸት የምትለወጥ ህይወት እንደሬት የምትመረው እኮ እስከመቼ ሳይፈልጉ በዚህ ምድር ተፈጥሮ በቁም እንደ ሻማ እየነደዱ ማለት ነው አይደለም እንዳሰመርከው የእውነት ቆንጆ ናት ልብስ ማና መጣለት አዳርሶም እንጠቀመው ተወርገሻ ባይሆን ነገስ ጨተካል ቃል ገብታን ለስርሳ ኦኬ ረሳ አሁን ከሷ ጋር ትንሽ ጊዜ ልቆይ ፋይሎችን አምጪልኝ ቲዮሪ ይባላል ኤርትራይኒ ባገኘሁት ነጻ የትምህርት ዕድል ተጠቅሜ የአዲስ አበባ ዩኒቨርሲቲ ተማሪ ሆኜ የገባሁበት የመጀመሪያ ቀን ነው ከተማሪው ዘግቻለሁ ቢሆንም ግን ማርቲ በጊዜው ለኔ ያደረገችው መልካም አቀባበል ዩኒቨርሲቲው ተመችቶኝ እንደምኖር ያረጋግጥኩበት ቀን ነው ማርቲ ጓደኛነት ሱዳን በረሃ ይቀሩ ቤተሰቦቼን ናፍቆት መመጣኑም ቢሆን ድረስ አድርጎኛል ጓደኛዬ ወይኔ ቆንጆ ከመዲያ ጽቡቃዳ አንቲክ ነህ አታሽፊብኝ ማርቲ አንቺን ባላገኝሽ እኮ በደብር ትሞት ነበር እስሎሽ ነው እባክሽ ሌላም ኢትዮጵያ ብትተዋወቅ ያው ነው የእውነት ያ ሁሉም ከራሱ በላይ እንከባከብሻል ኮንስታንት አንድ ነበር ነገሩ ልክ ነሽ ያው ሁለታችንም ጋር የሚቀደሰው በገዝ ነው አዛኑም አንድ ነው ምግባችን ደግሞ እንጀራ አይዟችሁ ተረጋጉ ከቤተ ክርስቲያን ነው? አዎ ከቤተ ክርስቲያን ዮሴፍ ባላለሁ የግቢ ተማሪ ነው? አይ አይደለሁም የስነ አምሮ ዶክተር ነኝ ታዲያ እዚህ እዚህ ሳይካትሪ ኮርስ የሚሰጥ ጓደኛ አለኝ እና እሱን ላደርሰው መጥቼ ነው አሁንስ? ተውክት ጆሲ ክላስ አለ ይመዳለክ ኦኬ እሺ በዚህ አጋጣሚ ናታን ወደ ውስጥ ይገባ እውነቱን ለመናገር እሱም ባየውበት መንገድ ማንንም ሰው አይቼ እንኳን አላውቅም ይቅርታ አንዴ ትገፉልኛላችሁ? ሪሊ? ኦኬ ደፋ ግፊ ነው
ከማርቲ ጋር ብዙ ነገራችን ያመሳስለናል። ግጥም በጣም ነው የምወደው። ፈራበ ትሪተው እንጂ ግጥም ነው። ማርቴ በጣም ደፋልሽ ነች። አልችልም የሚባል ነገር በጭራሽ አልፈጠረባት። ናታንን በተደጋጋሚ አየሁት። የውበቱ ሲገርመኝ ሁሌም መልካም ነገሮችን ሲያደርግ ስለማየው ያለኝ ነገር ከቀን ወደ ቀን እየጨመረ መጣ። ይሄ ሁሉ ሲሆን ግን ለማርቲኔ ለናታን ያለኝን እውነተኛ ስሜት አልነገርኳትም ነበር። ፊሄ በሰላም ነው? ማርቲ እዚህ ቦታ ላይ ሳጣው ለመጀመሪያ ጊዜ ነው። ቆይ ስንት ጊዜ የተሹ ነው አጣውት የምትይው? ከአንቺ ተደብቄ ብዙ ጊዜ ብቻዬን እየመጣችኋለሁ። ቴሳ ደብቂ ንገሪኝ ስሜትሽ ምን ተፈጠረ? ያው በቃ እሱን ማየት የሚያስደስተኝ ነገር ሆኗል። ወደሻ እኔ እንጃ ግን ምን ንገሪው አግኝቶ ነው ስለተኛ እኮ ነኝ ግማታ። ሁላችንም ከገነት ተባረናል እንዴ? እዚህ ያለ ነው ቀለል አርጊው። ከዚህ ቀን በኋላ ግን ናታንን ለማግኘት በማደርጋቸው ሙከራዎች ሁሉ ማርቲ ሁሌም ከጎን ያለች። ጆኒ ነው እሺ? አንድ ያዋርቸው ልምጣ። እዚህ ጠብቂኝ እሺ? አጠፋችሁ አውሩ። ጓደኛሽ ብዙ ትቆያለች? ቦይፍሬንድ አለኝ ነው አይደል? ያው የፍቅር ነገር ደግሞ ታውቃለህ ማለት እንደምትወደው ስነግረው ስም እንደሚወዳት ሲነግራት በቃ እንደዚህ እንደዚህ ሲያወሩ ይመሻል። በቃ ፍቅር ይኖራል እንጂ ይተረካል እንዴ? አንተ ፍቅረኛለ? መለኝ። ለምን? አሁን ከነገርሽኝ አይነት ፍቅር ብቻኝነት በጣም ይሻላል። ፍቅሬን ሳልገልጽለት እንደተመለስኩ ለማርቲ ስነግራት በጣም ተናደደችብኝ። ነገር ግን መፍትሄ ያለችውን ሐሳብ ወዲያውኑ አመጣች። ልደትሽ መቼ ነው?
ፌክ በርዴ ያዘጋጅተን በፕሮግራሙ ላይ እንዲገኝ ጋበዝኩት። የፕሮግራሙ ቀንም ደረሰ። ማታን ግን አልመጣም። የውሸት መሆኑን አውቀን የመመረቂያ ቀናችን ደርሶ ግቢው ስንንቀሳቀስ ናታንን ከርቀት አይቼው ሰላም ልለው ስል አይቶኝ እንዳላየኝ አለፈ። ለናታን ያለኝ ስሜት ሁለት ነው። ወዷል ሲበዛ ስሜቴን ማወቅ አለመቻል ደግሞ በጣም ያናደደኛል። ከብዙ ጊዜያት በኋላ የናታንን መኖሪያ አድራሻ አፈላልገን ከሚኖርበት ኮንዶሚኒየም ቤት ጎን ተከራይተን ገባን። በጠዋት ተነስቼ ናታንን በጉጉት ጠበቅኩት። ድንገት እንዳገኘሁት ሙኝ ሰላም አልኩት። እዲ ሃይ ታደስ እዚህ ምን ሰራለሽ? ቤዚ ነው። እኔም እዚህ ኮዚ ነው የምኖር። አረ ሲሮስ ነው? ኦ ኦኬ እሺ ንገረኛል። እሺ እሺ ራይ ቶቲ ማ ታይ ዛሬ ከናታን ጋር እውነት ደስ ሲል ምን አሽ ምንም ያው በቃ ስለ ድሮ ጥሩልሽ እንደሆነ ምናምን ነገርከኝ። ስለ ልደቱ ማትነግሩኝ ነበር? ቆይ ግን ምንድነው አንቺ? ወይ ንገሩ አለልሳን እነግራለሁ። ማርቲ እንዳትሞክሪ። ያኔ በፌክ በርዴ ላይ እንዲገኝ ባልጠራ ነው ይሄን ያህል ጊዜ ካይኔ ባራቀ ነው። ከዚያም በኋላ ሲወጣና ሲገባ ምክንያት እየፈለግኩ አናግረዋለሁ። ናታን ሁሌም ጊዜ የሚሰጠው ለእኔ ሳይሆን የሱን እርዳታ ለሚሹ ብቻ ነው። ከቤቱ ጎን ብከራይም ናታንን ለማግኘት ግን አዲስ ነገር መፍጠር አልቻልኩም። ፊዮሪ አሁንም ናታን እየጠበኩ ነው ባላልሽ ይሄም አንቺ ማውደሻል? ባብድማ ይሻለኝ ነበር። እሱስ ልክ ነሽ። ጠዋትና ማታ ይከታተልሽ ነበር። ፍዬ ግን ታይ ላታገኘው አትርከም። ይታይ አገኘዋለሁ፣ አንድ ቀን አገኘዋለሁ። ግን መቼ? ያበድኩለት። ያበድኩለት? አዎ ያበድኩለት። ምን ማለት ነው? አንቺ ፍዬ አረብ እግዚአብሔር አንቺ ፍዬ She's fine.
ቻንት ተረጋጋ አድርጋት። እሺ ዶክተር ግን ደሞ ነው ተረጋጋ። ብቻ የሚያስጨንቃት ነገር ካለ ለመርሳት ሞክር። እሺ እሺ። Thank you. You're welcome. እጆቹ እንዴት ደስ እንደሚሉ። አንቺ እብድነሽ እንዴ? በደንብ ነው እብድ። አዎ ነኝ። እብደት በናታን እጆች ተመደስ ሲያበቃ እብድ። ስትይ ማለት ላደረገልኝ ትሪትመንት ላመሰግነው ስጠብቀው እንደ ቻኮለ ነግሮኝ ትቶኝ ሄደ። ማርቲ ግን ሳይነቃ ቢያይቀ እንዴት? ሰላም ያልኩ ትቶኝ ሄደ። ደግሞ ትላንትናም በደንብ አላየኝ። አሟታል ብሎ ቢያስብ ኖሮ የሆነ ታብሌት ነገር አይሰጠኝም ነበር። ፊ ደግሞ ታብሌት ዝም ብሎ ይሰጣል እንዴ? ካወቀብኝ እኮ ከዚህ በኋላ አላገኘውም ማለት ነው። ቆይ አንቺ ምንድን ዝም ብለሽ እንደምትጨነቂው? ማለቴ ዝም ብዬ አይደለም። ወይ መንገድ ማሳመናለሁ። ደግሞ በምን በምን አይነት መንገድ? ተመለስ ወዴት ነው? በሲኦል ያሉ ነፍሳት ነፃ አውጡት። ባንተ ኃይል ሳይሆን ለፍቅር ሲባል በተከፈለ ዋጋ ነው። አመተ ፍዳ አልፎ አመተ ምሕረት ያለው ክርስቶስ ለኛ ሲል ባፈሰሰው ደሙ ነው። ወደርንም ጠላንም ጦር ጉልበትን ይገዛል፣ ፍቅር ደግሞ ፈቃድን ይገዛል። ታላላቅ ጠቢባን ዓለምን ለውጠዋል፣ ግን ምን ዋጋ አለው? እንዳንተ ያለ ያልተለወጡ ሰዎች እርስ በርስ እንደ ውሻ በየቦታው እያናከሱ እንደ ድመት በልተን እንድንካካድ እያደረጉ ምድርን በጥላቻ ደም ያጨቀዩዋታል። ክርስቶስ ግን ከትላንት እስከ ነገ ዓለምን በይቅርታና በፍቅር ለውጠዋል። ሰጥቶ መቀበል አይደለም፣ እፍ ብሎ ሰውን ሲል በይቅርታና በፍቅር ሞልቷል። ፍቅር መቼም አይጎልም። የዘራጃት ይደማ እንዴ ደስ ተነስተ ሰባኪሉ ነገር ፈላስ ማሻልሽ ታረኝሽ ግቡ። ኦኬ አሁን ምንድን ነው የሚሰማሽ? ፍቅር ለበለ ጀንቃል ምንድን ነው የሚጨቀው? ምንድን? እሺ ለሁለተኛ ጊዜሽ ነው ወይስ ከዚህ በፊት ወድቀሽ ታውቂያለሽ? ከዛም በላይ ወድቀሻል። ብዙ ጊዜ ሰዎች ሲወድቁ ማየት ለኛ ምንም ላይመስል ይችላል፣ ግን ለታማሚው ከፍተኛ የበታችነት ስሜት እንዲፈጠር ያደርጋል። ያ ስሜት ደግሞ ከሰው ጋር ሲቀላቀሉ ካሁን አሁን ወድቀው የሚል ስጋት ይፈጥራል። መፍትሄው ደግሞ ህክምናውን በትክክል መከታተልና እንደማንኛውም ሰው ምንም አይነት ነገር እንደማይፈጠር ማሰብ። ከስራ ስመጣ ናታን የቤት እቃውን ያወጣ ደረስኩ። በናታን ቤት መልቀቅ ስከነከን ማርቲ ጀመረ የነበረው የውጭ ትምህርት ፕሮሰስ እንዳላቀላትና ትታኛ ምንድን እንደሆነ ነገረችኝ። ሁሉንም ነገር በአንድ ጊዜ በማጣጣት ብቸኝነት እንዳይወጣኝ ፈራሁ። የመጨረሻ ያልኩትን የሚያስፈራ ናታንን የማግኘት ሙከራ ለማርቲ ነገርኳት። እንዲህ አይነት ነገር ስትገቢ እያየሁ ዝም አልልሽም። በሳሎን ወደ ውጭ መሄዴን ብቻሽን ማርቲ፣ እኔም ያንቺ መሄድ እኮ ነው እንዳስብ ያደረገኝ።
አንቺ ልሽም ስዌልም ሽኔ ብቻ ምን ይጠኛል? አትሊስት እሱ መቅረብ መቻል አለብኝ። ቢሆንም ከባድ ነው። ይሄ በጣም ከባድ ነው። ዶንቴው በራሴ መንገድ ሄዳለሁ። አስበሽዋል ግን እዛ ገብተሽ የሆነ ነገር ብትሆኝስ? ማርቲ ምንም አልሆነም። ሱዳን በራ ካሳለፍኩት በላይ ምንም አይመጣም። ታስቢ ካልሆነም እውነቱን ነግሬ እወጣለሁ። እሺ ደስ ይበልሽ። እሺ ግን ተጠንቀቂ። በመጨረሻ ማርቲ ፍቃደኛ ሆና ናታንን አናገረችልኝ። መግባት እንደምችልና እንደሚከታተለኝ ነገራት። ማርቲን እንኳን ሳልሸኛት ወደ አምሮ ህሙማን ማገገሚያ ያገባ ጓደኛ ስላደረግሽልኝ ሁሉ በጣም አመሰግናለሁ። ስላልሸኞች በጣም ቅርት ምስጋና አይቆይ። ነገሮችን በጥንቃቄ አድርግሽ። ፊዮሪ ኒች ጓደኛዬ ስትመጫሽ አንግት ይዘሽልኝ ነይሽ። ቻው። ናታን እስክሪብቶ ታሪኬን መጻፍ ቀጠልኩ። ናታንን የማይመት አዲስ የህይወት ምዕራፍ። ምን አይነት ስሜት እንደማሳየው እንኳን አላውቅም። ናታን ግን በትክክል አመኛል። እንደማንኛውም ፔሸንት ቢሆንም የሚከታተለኝ ግን በቃ ሲያቅፈኝ ሲነካኝ ፊዮሪ ሲለኝ ብቻ ደስታለሁ። እውነት ከሁሉም ቀናቶች የዛሬው እጅግ በጣም የተለየና ልዩ ቀን ነው። ከናታን ጋር ሰርግ ተጫወት። ዶክተር ሰርግ ሰግንጫት አንድ ቀን የእውነት እንደሚሆን ተስፋ አለኝ። ፍቅር ማለት ራስን አሳልፎ መስጠት ነው። ፍቅር ማለት በይቅርታ ውስጥ መኖር ነው። ፍቅር ማለት የተፋቀርነው ሰው በአካል ስጋ ለብሶ ሲመጣ ነው። ፍቅር ማለት ግርፋት ነው። ፍቅር ማለት ልክ እንደ ትንፋሽ ነው። ልክ እንደ ልብ ምት
ልክ በውስጣችን እንደሚመላለሰው ደም ነው። ፍቅር ማለት መሞት ነው። ምክንያቱም ፍቅር የተመሰረተው በደምና በደም ብቻ ነው። አፍቅረ ተቀጥ አው አንቺን አፍቅሬሻለሁ። ሁላችሁንም አፍቅሬ በሁላችሁ ፍቅር ሙሉ ሆኛለሁ። ለዚህ ኮን የሁላችሁ ማለቃ ያደረኩ ኒ ማፈቅሩ ዘገ እኔ የሚያቆስም ፊዮሪ መሆኑን ብቻ ነው። ፊዮሪ እንቡጥ አበባ ምስኪን ዳሪ በህይወቴ ተስፋ የቆረጥኩበት ሌላኛው ቀን ነው። ለናታን ሁሉንም ነገር ነግሬው ከዚህ መውጣት አለ። ነግረው ወስኜ ስጠብቀው ከሲስተር ጋር የመጣው ሌላ ዶክተር ነበር። በጣም ደነገጥኩ። ለምን እንዳልመጣም ለማወቅ ወደ እነሱ ቀረብኩ። ፊዮሪ እንዴት ወደ እንደዚህ አይነት ስሜት ገባ እንደቻለች ትልኛለሽ? ያን አንተ ውጭ ይርክ ጊዜ ከረጅም ጊዜ በኋላ አብረን ቁጭ ብለን አይደል? ናታን ያገኘው ድም ማንም ያገኘው ድም ከጀርመን ስልጣናውን ጨርሶ ሲመጣ አፍሪካ ውስጥ ካሉት ትላልቅ የስነ ምኖ ዶክተሮች ውስጥ አንዱ ነው የሚሆነው። በጣም ትልቅ እድል ነው ያገኘው። Yeah, he's lucky. ዶክተር ናታንስ ያብል ናታንስ ፊዮሪ ይመጣል። ፊዮሪ ናታን የት አለ? ናታን አላበድኩም። ከዛ በኋላ እንደዛ ሆነች። ዶክተር ስሜት ጥሩ አይደለም። በሰላም አይ በሰላም ታቀዋል። አላወቅሽ ነይ ድንገርሽ ያንቺ ነው። ሶሪ ዶክተር ራበሽኩ። ኖ ችግር የለም። በጣም መሽቷል። አንሄድም። አንቺ ሂጂ፣ እኔ ትንሽ ቆያለሁ። ዛሬ አዲስ አበባ ዩኒቨርሲቲ ተማሪ ሆኜ ወደ ዶርም የገባሁበት የመጀመሪያ ቀን ነው። ማርቲን ታውቂያታለሽ?
ምን አይነት እብደት ነው? ሰው ያን ያክል ቢወድ ራሱን ወደ እብደት ጎዳና ይከታል እንዴ? የሷን ተው። የኔ ነገሮችን መጠርጠር አለመቻል አይገርም? ምን ብሎ ሳይካትሪስት? እሺ ቆይ ምን ለማድረግ ነው አሁን ያሰብከው? እኔ እንጃ። ሜዲካል ዳይሬክተሮቹ እንድትቆይ አልፈልግም። እኔም በዚህ ሁኔታ እንድትቆይ አልፈልግም። እሺ ወጣስ? እስካሁንም ያልወጣችሁ እኮ የሚረከበን ቤተሰብ ስላጣ ነው። እኔ ቤት እንወስዳታል። ምን? አዎ እኔ ቤት እንወስዳትና እንከታተላታል። እያልክ ያለው እኮ ቤት እንወስዳት ነው? እሺ ቤት ወስደናት ዳነች ይባል፣ ከዛስ? ከዚያም ማሰት ድን የራሷን የተረጋጋ ኑሮ እንድትኖር ማድረግ። በዛ ላይ የሆስፒታሉ አሰራር አይፈቅድም። እሱን ተው። ይሄ ነገር ምንም ደስ አላለኝም። ግድ የለም ዮሴፍ፣ ጓደኛ ላደርጋት ባልችልም እሷ ለእኔ ካደረገችው ነገር አንጻር ቢያንስ ጤናዋ እንዲሻሻል ማድረግ አለብኝ። የዛሬው ራት ግብዣ ምንም በማስመልከት እንዴ? ዝም ብዬ ለቅሶን ተዋና ፍዩር እንደና በጣም ታሳዝናለች። ቢሳከ ጎንኑ ይብራዳ ተስባለ ነበር። ዳንስ ተረጋግተ ፕሮጀክት እንሰራለን። እኔ ደግሞ ፍዩር እየመጣሁ ከታተላታለሁ። ቴንክ ዩ ሲስተር። እንዴና ታ ምን ጋኒም ኮሜ ግዴታለብኝ። እውነት ነው። ሁሉም ሰው ሙያውን እንዳንቺ ቢያከብር እንዴት ጥሩ ነበር። በዚህ ሰበብ ቤቱ ልግባ እንጂ በቀላሉ መውጣ እንዳይመስል። ያርግልሽ እስኪ። ሁለት አፍቃሪዎች ፍቅረኛችሁ ቤት ተቀምጣችሁ ራሳችሁን ማፈካከር። ያሸነፈ ይቆያል፣ የተሸነፈ ደግሞ ሜዳውን ለቆት ይወጣል። ምን ከብድ ጋር ያወዳደርከኝ? አትሳሳች። ስላፈቀረችው ነው እንደዚህ ሆነችው። ደግሞ አንቺም ቤቱን እንድትገቢ ድሉን ያገኘሽው በሷ ምክንያት እንደሆነ አትዘንጊ። መልካም ጨዋታ። ነገሩስ ደና አይደል? ሜዳ ነው ማበዷን በጀ ነው። ዋው ሺዝ ቢዩቲፉል። ፊዮሪ ወድሽዋል? ይሄን ጓና ለማርባት ባሁን ሌላ ፈልግላ።
ከአንቺ ባላቅም በጣም አምሮባታል። ታወቅሽ ዝም በይ። ቅድስት ተረጋግ እንጂ። እቺን ደግሞ በእኔ ምርጫ ያዥላት። ለምን ሌላ ትምርጭላት? እሺ ማያቅሰው እንደሱ ነው የሚሆነው። ይቅርታ፣ መኪናችሁ መንገድ ዘግቷል። ሲስተር፣ መኪና ውስጥ ጠብቃችኋል። ብሩን ይንጨባ ለካ ቃል አለብኝ። አዎ ይጨምራል። የዚህን ቢግ ሳይዝ እና የነዚህን ሂሳብ ስለኝ ፊዮሪ ለምን እንደማትበይ? እየበላሽ ዶክተር ስሜቷን መግለጽ ስለማችል ምናልባት የማትወደውን ይሆናል እያቆርስካት ያለው። አለመብላቷ ቢያሳስበኝ እኮ። ለሆዷ ሳይሆን ለስሜቷ ልንጠነቀቅ ይገባል። ባይሆን እጃ ቃቱ እንዳይመለስ እኔን አቁርሰኝ። ፊዮሪ ወዴት ነው? አንቺ ድዊ፣ አንቺን ምንድን ይቅናት ያንጨረጨረሽ? ምን አባሽ ሆነሽ ነው ተነስተሽ ወጣሽው? እኔን ሲያጎርሰኝ በናታን ቀልድ የለም። እሱ የኔ ብቻ ነው። የእብድ ዶክተር አፍቅር እብድ የምንከባከብ የመጀመሪያ ስሞኔን ተቀያለሽ። አንቺ ምን አለብሽ? በደህና ጊዜ አደርሽ። እራት ደርሷል። ኦኬ ፊዮሪ፣ እራት ደርሷል። ፊዮሪ ለምን እንደማትበይ? ምግብ አልተመቸሽም እንዴ? ተዋት፣ ቅርብ ሰዓት ነው ይበላችሁ። ወዴት ነው ፊዮሪ? ወዴት ነው? ተዋት እስቲ እንቀሳቀስ። ቤት ውስጥ መሆን አታምናትም እንዴ?
ምን ላድርግ ብለሽ ነው? ጂኔ መሰለች ልጅ በዚህ ሁኔታ እስከመቼ እንደምትቆይ ግራ ገብቶኝ እኮ። አሁን እኮ መሻሻሎች ነው ሳይታለች። እሱማ ልክ ነሽ። ግን ለውጧ ዝግመታዊ ነው። ናታን እኔ እናንተ እኮ አንድም ቀንም ስለ ራሳችን አውርተን አናውቅም። ሲስተር ፊዮሪ ምን ነው ቀረች? ፊዮሪ እዚህ ምን ሰራለሽ? ደስ ሲል ምን ማለቴ ምግብ ማብሰል መጀመሯ ደስ አለ። በቃ ምን ይደረግ ነው? ሄድ በቃ ምን ያለው እንደዚህ ነቀጠልሽ? እንደራበሽ መናገር ቢያቅትሽ ዓለም ብላትሽን ግን በድርጊት ገለጽሽ አይደል? በጄ ነው ተጠሪ። ይቅርታ ሲስተር፣ ዝም አልኩሽ አይደል? ችግር የለም። ዶኖሮቼ መምጫቸው ስለደረሰ አንዳንድ ነገሮች አስተካክዬ ልጠብቃቸው ብዬ ነው። ለአመታት የለፋንበትን ፕሮጀክት ውጤት ለማድረስ አለብን። የፊዮሪን ጉዳይ ለኔቶ እኔ እከታተላታለሁ። አመሰግናለሁ ሲስተር። ምንም አይደለም። ተነሳሽ እንዴ? መድኃኒቷን ልስጣት? ስሜንችድ ወይ ይሄ ለዩች በጣም ጠቃሚ ነገር ነው። እኔ ደግሞ ናታን ያስፈልገኛል። እኔ የምፈልገው ለማግኘት አንቺ የማግኘት ይለብሽ። ምክንያቱም ይህን ካገኘች ናታን ትወስጂብኛለሽ። ጨዋታ በዚህ መልክ ይቀጥላል። ማምጣት አልቻለም። ተሻላት ብዬ ሳስብ ተመልሳ ያው ትሆናለች። መድኃኒቱን እኮ በትክክል ከወሰደች ለውጥ ማምጣት ነበረባት። እየነገርኩ ሲስተር፣ ሰዓትም እንኳን አሳልፈባት አታውቅም። ነገሩን የማላገዝኳት ብቻዋን ስለሆነች ነው። ካሁን በኋላ እኔ ማግዛታለሁ። ለማንኛውም አይቻት ልምጣ።
ሄሎ ሲስተር። ሃይ ሮዘር፣ ሰላም ነህ? የት ነህ? ወደ ሆስፒታል እየሄድኩ ነው። ምን ነው? በሰላም ነው? አዎ በሰላም ነው። ዶክተር ይስፍ ከተጋለ ነው? ነው ሆስፒታል ነው ያለው። ዛሬ አዳሪ ነው እኮ። አዎ ኦኬ። በቃ እኔ መዛው መጣለሁ። እሺ። እዚህ ምን ሰራለ? አልበዛም? ምኑ? ያሹን አውቀሽዋል? ሳላቅ ያደረኩት አንዳችም ነገር የለም። ግን ለምን አትወኝ? ለምን ገሬ ላይ ትቆማለህ? ተወኝ በቃ ተወኝ። አልተውሽ አልተውሽ። የሙያ ግዴታዬን ወደ ጎን ትቼ የማይገባ ነገር ማደርገው ስለምወድሽ ነው። ማንንም ሰው በክፉ እንዲያነሳሽ አልፈልግም። እሺ እኔ እንተይ። እቺ ልጅ ግን አታሳዝንሽም? ለፍቅር የከፈለችው መስዋዕትነት አንሶ እንደገና ሌላ በደል። ሁላችንም የወደድነው ራሳችን ነው። እሷም፣ አንተም፣ እኔም የምንወደውን ለማግኘት ስንል ነው እዚህ መንገድ ውስጥ የተገናኘ። አትሳሳች። ለፍቅር ሲል መልካም ያደረገና ክፉ የሰራ እኩል አይዳኝም። ዮሴፍ በር ላይ እየጠበቀኝ። አንቺ ድዊ ምን እየሰራሽ ነው? ፍየም ከመድረሷ ቅጣል መበጠሷ። ነይን ሂድ፣ ነይን አታንገምድ። ጥሩ ብላት ነው የተጠቀምሽው። ሳቀድሚ መቅደም አለብኝ። ጥሩ ለውጥ ነው። የቤትና የውጭ ልብስም አይተሻል። ዛሬ ደስ ብሎኛል። ስለ ሳምካት ወይስ ስለ ተሻላት?
ለሁለት ይሄ ውጤት ያንተና የሲስተር እሱን ተውና አሁን ቦርዱ ስለሚጠይቀ ጥያቄ ተዘጋጅ። ስለናንተ የደረሰኝ መረጃ ሆስፒታላችን በእናንተ ላይ ያለውን እምነት የሚቀንስ ነው። ምን እምነት የሚያሳጣ ነገር ደረሳችሁ? የሆስፒታሉ ሰራተኞች በእናንተ ላይ አቤቱታ ያቀረቡ ነው። ምን አይነት አቤቱታ ነው? በስራ ሰዓት አይገኙም። በዚህም ምክንያት ስራው እየተበደለ ስለሆነ ነው። ለተወሰነ ጊዜ ካቅም በላይ በሆኑ ሁኔታዎች የሥራ መዘግየትና መቅረት ተከስቷል። ለዛም ይቅርታ እንጠይቃለን። ነገር ግን ከስራ ባልደረቦቻችን ጋር ተነጋግረን ያደረገነው ነገር ነበር። አዎ። ለወቀሳ አይደለም የጠራኋችሁ። ክፍተቱ እንዲስተካከል ብቻ ነው። እናስተካክለዋለን። ሆስፒታላችን ከእናንተ ብዙ ይጠብቃል። ዮሴፍ፣ ማን ሊከሰን ይችላል? ninja ቆይኝ አንድ ጊዜ። እዚህ ምን ትሰራለሽ? የነፋ ሰላም አይደለችሁ? ምን እንደምን? አይ ሰላም ነው። ይቅርታ ሲስተር፣ ስሜቴ ጥሩ አይደለም። በኋላ እናወራለን። ስራ ጨርሳችሁ ከሆነ አብረን እንሂድ። መኪና ለስቡ። ኦኬ እሺ፣ መኪናው ስጠብቅሻል። ቀይር ይመጣል። የለችም። ምን? የት ሄደች ይባላል? ሳሎን ነው ትቻት ሄድኩት። በተለያየ አቅጣጫ መፈለግ አለብን። ለምን ፎቶዋን አባስተን ያፋልጉኝ ማስተዋወቂያ አለጥፍ? ይሻላል? ሳይሻል አይቀርም። ከወሰናችሁ ታዲያ ኃላፊነቱን ነው የወሰደ? ኖ፣ ያንቺ ብቻ ኃላፊነት ባይሆን ደስ ይለኛል። ከሆነ የሶስታችንም ስልክ ይሞላ። ሶስት ስልክ ምን ያደርጋል? አንድ ስልክ አይበቃ? በቃ እንደዛም ከሆነ የኔንም ወይ የኔ ያለ ያንተ ስልክ ምን ያደርጋል? ተውት በቃ። የሶስታችንም ስልክ ይሞላ። ተረጋጋ። የሶስታችንም ስልክ ይሞላል። አዎ፣ እንዳማራጭ ሆነ። በተጨማሪም ፖሊስ ጣቢያ አመለክታለሁ። ልጁ እንደገና
ሸሸው ልብህ የራቀው ልብህ ተውቀረበኝ ስለው ምን ነው ነጠለህ መረመርኩት ሁሉን ሞልቶልኝ ምኞቴ ያሰብኩት ሲሞላ ጎደለኝነቴ ለስጋ ሄሎ ሰላም አልበ የሆነች ልጅ ጠፍታባችሁ ነበር? አዎ አገኛት። አዎ አግኝቻታለሁ። በጣም ነው የማመሰግነው። የት ይጀላችሁ እንዴ? ካላስቸገርኩ ቀራው ሰዳት። ኦኬ ከዚያስ? ረዳት። በስመ አብ ወወልድ ወመንፈስ ቅዱስ። ምን ረዳት? የሞት ፍርደኛ ጋር ነው እንዲያብረው የቆሙት። ሰላም ነው አንተም ፊዮሪም ስልክ ዝግ ነበር ማን ልበል ማርታ ነኝ ፊዮሪ ጓደኛ አዲስ አበባ ገብቻለሁ ሄሎ ሄሎ ምንድነው ያለው ትሮ እንደዚህ አይነት መጥጥ ያዘስከው ጥሩ ጥያቄ አደራይን በለው ናታን ቁልፉን ለኔ ስጠኝ ናታን እኮ እየፈለግንሽ ነበር። ናታን ፊዮሪ ፊዮሪ ለሽን ተፈሽ ከጉን ላጣሽ አልፈልግ ገና ለገና አንድ ሰው አገኛለሁ ብለ ቤትን ጠባቂ ሳታረግለት ይላል። ያሁን ከቤት ጠግባል ወጣ ሲል ጠግባ ማለት እዚህ መኖር ብፈልግ ቤቱን ጥላባል ይደሽ ነበር።
እንዴ መጣሽ? ማልቲ እንዴ መጣሽ? ፊ ፊ እኔ ቆንጆ ተቀየምሽኝ እንዴ? እኔ ኩስላ ላገኘሽ ነው እኔ ማር ተቀየምሽኝ? ፕሊስ ናታ ንገራት ነጠለኝ። እሱን በኋላ ቁጭ ብለን ብንጫወት አይሻልም? እዚህ ሁሉ ተጠያቂ ነኝ። ሁሉ ስላለፈው ጊዜ ማሰቡ ተገቢ አይደለም። ሁላችንም ተሳስተናል። ዶክተር ቆይ ፊዮሪ አታወራሽም ነው የምትለኝ? ዶክተር ፊዮሪ እኮ ጨዋታ ላይ ናፍቃል። አንድ መቶ ቁጠባት ጊዜ ያስፈልጋል። ስለዚህ ቃል ግቢልኝ፣ ምንም አይነት ስሜቷን የሚጎዳ ነገር እንደማታደርጊ ቃል ግቢልኝ። በተጨማሪም ድሮስ ትዝናኑ የነበረበት ቦታ ብትወስጂ ጥሩ ነው። ምክንያቱም ያሳለፈችውን ጊዜ እንድታስታውስ ይረዳታል። ጓደኝነታችሁ ከዛሬ ጀምሮ ፊዮሪ ዛሬ ከኔ ጋቱ ጓደኝነት ሽላ ሳጣሽ አልፈልግም፣ ግን አደራ ጠብቂያት። እሺ? ፊዮሪ ዛሬ ከማታ ጋር ነሽ። የምትፈልጊው ነገር ሁሉ ታደርግልሻለች። ማርታ፣ ስሜቷን የሚጎዳ ማንኛውም ነገር እንዳታደርጊ ነግሬሻል ነበር። Thank you.
መታመን ለውጥን ያሳያችሁ? አዎ። ስፖርት ረርቷታል። ግን ትንሽ ቶሎ መናገር አለመጀመሩ ምን መሰለሽ ማርቲ? ሁሉንም ለውጦች በአንድ ጊዜ መጠበቅ ተገቢ አይደለም። ነገሮችን በእርጋታና በተረጋጋ ሁኔታ ማየት ነው። እሺ ዶክተር። ዶክተር የምትለው ነገር እንኳን ከሰራውጪ ባትጠቀሚያ ደስ ይለኛል። ይሁን የተራራቀን ያል ስሜት ነው የሚሰማኝ። አይደለም እንዴ ናታ? ማርቲ ማርቲ ዳገቢ እንዴ ነልሽ? አዋራሽ እ የሆነ ነገር ወይ አንድ ነገር እኔ ቆንጆ እንዴ ነልሽ? ዋና ዋና አቺ አደል ልታኝ ነበር። እኔ ቆንጆ ለምቻለሁ እኮ ተለማመርኩ እኮ ኮስምኛለሁ።
ፍቅርም ብለሽ ብዙ ትቁርትሻ አምናሉ መስዋዕት መሆንሻ Seleni maswaat kafelshi Ani mbelashi bsoot gurtsha Amna lo maswaat monsha Andit biye no ayno no ፈለገ ራስ ይነሳ አለ ማለሰ ዮሴፍ ማርታ ዮሴፍ ቆዩ ባር አይ ችግርና በእውነት ነው ማለት ምንም ማስብ የተፈጠረ ነገር የለም ቀን ድንገት ተቃቀፈ ማታ አብረን እንደነሰ በኋላ ከንቅልፌ ስነቃ አጠገቤ ተኝታለች አይገርም ይገርም አጋጣሚ በጣም በጣም ይገርም ነገር ነው እንጂ አስዋ ያደረከው ነገር ነበር የሚመስል አስበው ለውጥ አስተውሰናል አው በዚህ አጋጣሚ ሰርፕራይዝ ላድርጋት አስቤያለሁ ዮሴፍ መሞቷን ለማረጋገጥ ነው እዚህ ድረስ የመጣሽው? ስለሷ ጉዳይ አይደለም። በቀደም አብራስ ጽፈረን በርቻው ማለት ቅድስት ሁሉንም ነገር እየሰጠችሽ አብሬሽ ለመኖር ነበርን ጊዜ አቅቷል። ትለወጫለሽ ብዬ ተጠብቅኩ አሉና አንተ ሱን እንደፈለግሽ ማሰብ ትችያለሽ ዶክተር የህክምና ውጤቱ እንዴት ነው?
የራጅ ውጤቷ እንደሚያሳይን ከሆነ ለክፉ የሚሰጣት አይመስለኝ። መኪና ከመታት በላይ ትንሽ የጎዳት አስፓልት ላይ የተጋጨችው ነው። እሺ ዶክተር፣ አመሰግናለሁ። ወዳጅነታችን አይቶ በደስታ ያድርቀን እንደነሱ ማክሲ ደስታይን በጭብጨባ ተካፈል። Yeah.